ሁለት ሚስት እንዳገባ ሁለት ባል እንዳገባ ከፈቀደልኝ ይፈቅድለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱልላህ። አንቺ ነጃት ምትባይ ልጅ አላህን ፈርተሽ ቀጥታ ከሚዲያ ተውበት አድርገሽ ሙሉ ለሙሉ ውጪ። ሚዲያ ብዙ ጊዜ አልገባሁም ነበረ። ስገባ ከሚያንጫጩ አርስቶች ውስጥ ያንቺ ሆኖ አየሁት። አንዱ ከሆነ ወንድ ጋር ከአንድ ጅላጅል ልጅ ጋር የሰራሽው ቪዲዮ ማለት ነው። ማናት ብዬ ውስጥ ስገባ ለካ እንደዚህ እስልምና ላይ የምትጨማለቂ ነሽ። እስልምና አንቺ የምትጨማለቂበት አይደለም። ወደ ክህደት መንገድም እንዴት እንደምትሄጂ ጠንቅቀሽ ወቂ። እንዳንቺ አይነቱ ሴት ደና ቤተሰብ ቢኖረው ኖሮ ታስሮ ቁጭ የሚል ነው። ትሰሚያለሽ? ለወንድ ልጅ ሁለትም ሆነ ከዛ በላይ ማግባትን የፈቀደው የዓለማቱ ጌታ አላህ ነው። ሴት ልጅ ደግሞ በአንድ ባል ስር ትኖር ዘንድ ያዘዘው አንድ አላህ ነው። ሁለት ባል ምትዩ ምን አይነት መጨማለቅ ውስጥ ብትገቢ ነው? በአደባባይ ክህደትን ታስፋፊያለሽ፣ ውርደትሽን በአደባባይ ቀመስሽ። ስለዚህ ተመለሽ። ቤተሰቦቿ እውነት ካዘናችሁላት ከቤት እንዳትወጣ ቁጭ አድርጋችሁ ተውበት አስደርጓት፣ በሚገባት ቋንቋም አውሯት። ሰው እኮ በወጣትነቱ ብዙ ጥፋት ያጠፋል፣ ነገር ግን ሃይማኖቱ ላይ ይጨማለቅ። ጭራሽ የምትቀልጅበት ነገር ብታጪ በኢስላም ትቀልጃለሽ? ኢስላም ላይ መቀለድ ክህደት ነው። አላህ ይምራሽ፣ አላህ ይምራሽ፣ አላህ ይምራሽ። የተነሳሽበትን የሰይጣን ዓላማ ደግሞ አላህ ያሳካልሽ። ሰይጣናዊ ሥራ ነውና የምትሠሪው አላህን ፍሪ። መቆጣሽ ቁጣ ስለሚገባሽ ነው። በአደባባይ ያለቀስሽው ቤተሰቤ ጋር አቀያየምከኝ ነው አይደል ያልሽው? ያንን ዱርዬ አንቺ መጀመሪያ እኮ አላህ ተቆጥቶብሻል። ካላወቅሽ ተማሪ፣ ቁጭ በይ። ሴት ልጅ ሀያ ሲኖራት እንጂ 20,000 ብር ሲኖራት አያምርባትም። አርፈሽ ቁጭ በይ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።